ጋይሶችዬ እንዴት ናችሁልኝ? ዛሬ ደግሞ እንደምታውቁት ዛሬ PUBG ይወጣል። ቪዲዮ ሰራላችኋለሁ ብዬ ፕሮሚስ ላደረኩኝ ዛሬው ነው። በጠዋቱ ተነስቼ አሪፍ ጌምፕሌይ ቀርጬላችኋለሁ ጋይሶች። ላይክ ትንሽ ያልገቡኝ ነገሮች ነበሩ ግን ኢን ጌም እየተገባባን እየተረዳዳን ሄልፖት ያዘልኩት ያዘለኝ ምናምን አሪፍ ጨዋታ አሳያችኋለሁ ብዬ ኤክስፔክት አረጋለሁ ጋይሶች። አዲስ ከሆናችሁ ሰብስክራይብ ማረጋችሁ እንዳይቀር ጋይሶች። እቺ ቪዲዮ ደግሞ ከተመቻችሁ ላይክ በመስጠት እኔን ሄልፕ አውት ማድረግ ትችላላችሁ ማለት ነው። የኔን ስፖንሰር ትንሽ ልንገራችሁና አሰሪ የሚባል ስፖንሰር አርጎኛል ጋይሶች። እሱም ለእናንተ ስራ መፈለግ ነው። ሌላም የተለያዩ ኦፖርቹኒቲዎች አሉት። እዛ ቴሌግራም ቦት ውስጥ ገብታችሁ ሰብስክራይብ በማድረግ ለእኔ ሄልፕ አውት ማድረግ ትችላላችሁ ማለት ነው ጋይሶች። ወዳችኋለሁ። በሚቀጥለው እስከምንገናኝ ጌምፕሌዩን ኢንጆይ አድርጉት። አሁን ያበደ ነው። እስቲ ካራክተራችንን ዲዛይን እናርግ። ግማሽ ጸጉር ያላት ሰውም አልፈልግም። ግማሹ ነው የታርገሽ ሩአቺ እንድትባል አልፈልግም። እስቲ ፖኒቴል this is pretty ትንሽ ኳሊቲ መጨመር ይችላል። ፒሲ ሃንድል ያደርጋል ብዬ ገምታለሁ። ጋይ ሚዲየም በቂ ነው። ሚዲየም ላይ እስቲ እናርገው። ሚዲየም ላይ ኤፍኦቪ ካሜራ ኡላላ ኤፍኦቪ ስላይደር ያበደ ነው። ራቅ ብሎ ስለሚታያችሁ በጣም ፈታ ነው። ሞሽን ብለር ዲሴብል ናይስ አፕ ላይ እናርጋትና እንውጣ እስቲ። ጀመር እዚህ ዶረዶ አካችሁ የምን ሰዓት መግደል ግን የሆነ የሆነ አላረካኝም ጌም እውነት ለመናገር። ሞባይል ቨርዥኑ ተሽሏል ለኔ አሁን በዚህ ሰዓት ላይክ ጀስት ኳሊቲ ነው እንጂ አይ ዶንት ኖ የሆነ ሰው ዳም ነው። ቾሮ ወደታች እያልኩላችሁ ነው አባትና እህት ወንድሞች። እንዲህ ስፓይደርማን ነው የሚመስለው። ግድ ይልና ነው የምትለቀው። ሌላ ሰው አለ እየመጣ ያለ። ኦኬ እዲ ጭክ ሰው ነው ያለው። ሪላሽ እዛ ጋርም ሰው እየሮጠ ነው። ሪላሽ አራንሹ በናት አታችመንት ነው እንዳለ ይሰጠኝ እስካሁን ማለት ነው ጋይስ። አሁን አታችመንት ምን ይሰራልኛል? አይ ኒድ ጋንስ። ኦ ናይስ ቴንክ ዩ። ከባዶ ክሊክ ይሻላል ጋን ዋስ አይ ሄት ዲስ ጌም እውነት ያረኩት ሌቭል ስንት ነው? ናይስ ጋይሶች ናይስ ቀለም ጨርስበት
ክቡይ Ara hip fire remote ana bu ara hip fire remote ana. Enga bichi na ugadi shanchi. Mizachi su stop safar kichi. Men men adlesh. Sichi na adzadat. Atikia. Bu andı kan gidelim. Di. Ti. Ama ne giyiyorsun geç. Zıkkımdan bir tanış yazık al. Söyütana bari mesela ingizi gar malin. Mikari moto soy. Oh la la lebilte. M4 neberek. Matraba, matraba nek. Nice bandage. Nice. Okay. I think we're done. Guys, uchi. Çin patu gün di defanya. Ma play gün di tu maya saja aco. Uyet saat kum. Ara ben ne atıyorum? Bot no bak. I need nefs bro, I need nefs. Ara nefs illachum. Dalla boot naacho level 3 armor mnam tetawlinye edwal desil. Nimachacha. Gun mare no guys uche tekkamenye PUBG Mobile mechote no. Like PUBG Mobile sletechawotki betam like easy honolinyalle.
እና አቶ ኔታ አባቴ ሄደ። ያና አልጌተር ዱድ ግን ያየው መስሎኝ ነበር እዚህ ቤት ሲገባ አመለጠ ማለት ነው እና ናትክን ቲ የሆኑ ሪል ፕሌየር ነው መሰለኝ ጋይሶች ሪል ፕሌየር ነው ስለ ቦምብ እየወረወረብኝ ነው ያገኘሁት ማለት ሪቲ ለምን አረ እንጨበስ ነገር የለውም ስንት ሰው ነው የቀረው? 5 ሰው አይደለ? Thank you. ቦምብ ልትወረውር ትሞክራለች አሁንም ስንት አይነት ሰው አለ በዚህ ዓለም ላይ ጋይሶች እሺ ምንም የኤአር አሙ የኤምፒ5 አሙ አጣው ግን በጀርባ እንደሆነ ይዘ ይኮን አያሳይም ጌት የተኮሰ እንደሆነ ስቶርሊች በብዛት ቡት ናቸው ኦብቪየስሊ አይ ቲንክ ግን አሁን የተረዳሁት ነገር ምንድነው ታውቃላችሁ ራን ላይክ ሽጉጡ በተተኮሰ ሳይሆን ኦፖዚት ዳይሬክሽን ከሮጣችሁ ላይክ ሰውየውን ታገኙታላችሁ እንትኑ በጣም ዊርድ ነው ድምጽ ዊነር winner winner chicken dinner ይላጫል chicken ይላጫል what ግን it's nice በብዛት ቦቶች የሚበዙበት ይመስለኛል like what
It is nice guys uch betam betam arif yone game no gun tinish ka PUBG Mobile yelemedacho tinish wata ale neger no bebzat entunochin ayasayim ihi sitakosaw normally silencer kal tetekamu yasayelle Warzone lay Fortnite lay bebzat yetelayu game uch lay enzi lay gun betam mulu le mulu ayasayim map lay menim tetekamu menim esu neger tinish debari no bicha batakalay betam awesome yone game no like 40 ምናምን ጂቢ መሆኑ ራሱ በጣም ፈታ የሆነ ጌም ነው እስቲ ተወዱታላችሁ ብዬ ገምታለሁ እስቲ አሁን ከስፖንሰራችን ሰምተን እንጨርስ ወዳጃችኋለሁ አዲስ ኮናችሁ ሰብስክራይብ ማድረግ እንዳትረሱ እቺ ቪዲዮ ደግሞ ከተመቻችሁ ላይክ በመስጠት እኔን ሄልፕ አውት ማድረግ ትችላላችሁ ማለት ነው ቻው guys በመጀመሪያ ስታርትን ትጫናላችሁ ቀጥሎ ሙሉ ስማችሁን ጽፋላችሁ እዚ ላይ እንደምታዩት ማለት ነው ከዛ አድን በመጫን የናንተን ስልክ ቁጥር ቦቱ ዲቴክት ያደርጋል ትገባላችሁ በቀጣይ አሰሪ ጆብ ሲከር ኤጀንት ሚላለ እናንተ ጆብ ሲከር ከሆናችሁ ጆብ ሲከርን በመምረጥ ሰብስክሪፕሽን ታገኛላችሁ አሁን ወደ ቪዲዮ እንመለስ